ሚስትህን ትወዳታለህ ወይ ብዬ ስጠይቅህ አዎ በደንብ ወዳታለሁ ብለኸኛል። ጥሩ፣ አሁን ደግሞ ይህንን አረጋግጥልኝ ብለህ ምን ትመልስልኛለህ? መውደድህን የሚገልጽ የሆነ መመዘኛ ወይም የሆነ ቁጥር ብጠይቅህስ? ምክንያቱም የተዋወቅካት ቀን ገና ሙሉ በሙሉ ልትወዳት አትችልም፣ አሁን ግን ትወዳታለህ። ስለዚህ መቼ ቀን በስንት ሰዓት ወደድካት ብለህ ሊመለስ የማይችል ጥያቄ እንደሆነ ትረዳለህ። የሆነ ቀንና የሆነ ሰዓት እኮ ግን ስለሌለ አይደለም፣ በጊዜ ሂደት ውስጥ የሚፈጠር ነገር ስለሆነ ነው እንጂ። ሌላ ሐሳብ ደግሞ ላንሳላችሁ። ወደ ጂም ሄደህ ስፖርት መስራት ጀመርክ እንበል። ከዛ መጀመሪያ ቀን ስፖርትን ሰርተህ ጨርሰህ ወደ ቤት መጥተህ መስታወት ብትመለከት ለውጥ ልታይ አትችልም። በቀጣዩም ቀን ወደ ጂም ገብተህ ተመሳሳይ ነገር አድርገህ አሁንም ወደ መስታወት ብትመለከት ለውጥ የለውም። ስለዚህ ሊታይ የሚችልና ሊመዘን የሚችል ለውጥ ከሌለ ስፖርቱም ትርጉም የለውም ብለን ልንወስድ ነው ማለት ነው። ወይም ደግሞ ሌላ አማራጭ አለን። ስፖርት መስራት በጣም ጠቃሚ ተግባር ነው ብለን አምነን ጂም መግባቱን መቀጠል ነው። በፍቅር ግንኙነትም ወቅት አበባ ገዝቼላታለሁ እናም ደግሞ ለልደቷ ስጦታም ሰጥቻታለሁ፣ እሷ ግን አትወደኝም ብላችሁ ልትደመድሙ ትችላላችሁ። ከዚህ ሁሉ ግን የተሻለው የሆነ መልካም ነገር እንዳይመጣ አምናችሁ የያዛችሁትን መንገድ መጓዝና የምትሰሩትንም ነገር አጥብቆ መቀጠል ነው። በዚህ መሃል ላይ እኮ ልትዘናጉ ትችላላችሁ። ለምሳሌ ጂም እየሰራችሁ አንድ ቀን ቸኮሌት ኬክ ወይም የሚወፍር ምግብ ልትበሉ ትችላላችሁ። ወይም ደግሞ አለ አይደል አንድ ሁለት ቀን ሳይመቻችሁ ቀርቶ ስፖርት ሳትሰሩ ልትውሉም ትችላላችሁ። በዚህም ወቅት ደግሞ ምንም አይፈጠርም። ወጥነቱን ጠብቃችሁ ግን ስፖርት መስራታችሁን ከቀጠላችሁ ቀኑን እርግጠኛ ባልሆንም የሆነ ቀን ጥሩ አቋም ላይ ትደርሳላችሁ። በግንኙነትም ቢሆን እንደዛው ነው። በከባዱ ያከበራችሁት ልደት ወይም የሆነ ትልቅ በዓል ወይም ትልቅ ስጦታ አይደለም ለውጥ የሚያመጣው፣ ወጥነት ነው። የጥርስ ሐኪም ጋር በዓመት ሁለት ጊዜ ብትሄዱ ጥርሳችሁ መበላሸቱ አይቀርም። ጥርሳችሁን በየቀኑ ለሁለት ደቂቃ ብታጸዱትና ብትቦርሹት ግን ጥሩ ጥርስ እንዲኖራችሁ ያደርጋል። አሁን እኮ ስታስቡት ዛሬ ጥርሳችሁን ቦረሻችሁት አልቦረሻችሁት ምንም ለውጥ አያመጣም በየቀኑ ካላደረጋችሁት በስተቀር። አሁንም ወጥነት ወይም ኮንሲስተንሲን ያዙልኝ። በአንድ ቀን 9 ሰዓት ሙሉ ስፖርት ብትሰሩም ምንም አይመጣም። በቀን ለ20 ደቂቃ ግን በተከታታይ ለአንድ ወር ስፖርት ብትሰሩ ትንሽም ቢሆን ለውጥ ማየታችሁ አይቀርም። አሁን እኔ በምሰራበት በሊደርሺፕ ላይ ብዙ ጊዜ የምታዘበው ነገር ይሄንን ነው። በሁለት ቀን ውስጥ ብዙ ጥሩ አሰልጣኞችን አምጥተን ብዙ ትምህርቶችን እንዲማሩ እናደርግና ሰልጣኞቹን ሰርተፍኬት ሰጥተን አሰልጣኝ ናችሁ እንላቸዋለን። ስልጠናዎቹ ጥቅም የላቸውም እያልኩኝ አይደለም፣ ግን በቃ ልክ እንደ ጥርስ ሐኪሙ ጋር እንደመሄድ ነው። አዲስ እውቀትን ይሰጡናል፣ ትክክለኛውንም መንገድ ያሳዩናል። ነገር ግን ባሳዩን መንገድ በየቀኑ መጓዝ የኛ ኃላፊነት ነው። ስለዚህ በየቀኑ የምናደርጋቸው እርባና ቢስ በሚመስሉ ተራ ነገሮች ውስጥ መቀጠሉ ነው በጊዜ ሂደት ውስጥ ትልቁን ለውጥ የሚያመጣው። ቅድም ያልኳችሁን ነገር ደግሞ አሁን እንመለስበት። ልደቷን ስላስታወስክና ስጦታ ስለሰጣሃት አይደለም የምትወደህ። ከዛ ይልቅ ጠዋት ስትነሳ የምትልክላት ጉድ ሞርኒንግ ወይም እንዴት አደርሽ የሚሉ መልእክቶችን ስለምትልክላት እንጂ። ለራሴ የሚበላ ወይም የሚጠጣ ነገርን ስታመጣ ለእሷም ሳትጠይቅህ በራስህ አስበህ ማምጣትህን እንጂ። አንተ ጥሩ ቀን አሳልፈህ ወደ ቤትህ ስትገባ እሷ ደግሞ ከፍቷትና ከባድ ቀን አሳልፋ ከገባች ቁጭ ብለህ የእሷን በማዳመጥና የራስህን ጥሩ ውሎ ታግሰህ ዝም በማለትህ እንጂ። የእነዚህ ትናንሽ ነገሮች ድምር አንድ የሚታይ ትልቅ ለውጥን አመጣ። ሊደርሺፕ ወይም አመራርም እንደዚሁ ነው። ሰዎች እናንተን አንድ ቀን ብቻ ስላወቋችሁ ሊያምኗችሁና ሊተማመኑባችሁ አይችሉም። የሚገርማችሁ ነገር ደግሞ በየቀኑ አዳብሮ የምላችሁ ነገሮች ብቻቸውን ካያችኋቸው ተራና ጥቅም አልባ ነገሮች ናቸው። ስለዚህም በዚህ አካሄድ የትም አትደርሱም የሚሉ ሰዎች ሊያጋጥሟችሁ ይችላሉ። ቀላል ምሳሌ ልስጣችሁ። ወደ ስራ ቦታ ስትገቡ እንዴት አደራችሁ ብሎ መግባት፣ ሰዎችን ትኩረት ሰጥቶ አይናቸውን እያዩ ማውራት ተራ የሚመስሉ ነገሮች ናቸው። ግን ደግሞ ጥሩ መሪዎች የእውነት ለሰዎች ያላቸውን ክብር የሚያሳዩባቸውን መንገዶች ናቸው። አስቡት እስቲ አንድን ሰው እንዴት ነህ ብላችሁት አለሁ እግዚአብሔር ይመስገን እያላችሁ ውይ እቸኩላለሁ በኋላ እንገናኝ ብትሉት የእውነት አክብራችሁትና ስለ እሱ ደንታ ኖሯችሁ እንደጠየቃችሁት ያስባል እንዴ? በፍጹም እንደዛ ሊያስብ አይችልም። በየቀኑ አክብራችሁ ሰላም የምትሉት ከሆነስ? የሚለውን የምታስጨርሱት፣ የሚናገረውን በትክክል የምታዳምጡት ከሆነስ? ቀስ በቀስ ስራዬን እወደዋለሁ እንዲል ታደርጉታላችሁ። ለእናንተም ያለው ክብር በየቀኑ ይጨምራል። ከእናንተ ጋር በሚሰራበት ሰዓትም ስለ ክፍያው ወይም ስለ ስልጣኑ ብቻ ሳይሆን የምርም በዚህ ቦታ ላይ በመስራቱ ደስተኛ መሆን ይጀምራል። ይሄ ደግሞ የቤተሰብነትን ስሜትም ይፈጥራል። በቢዝነስ ውስጥ የስራ ባልደረባና የስራ አጋር የሚባሉ ሁለት ቃላት አሉ። በውትድርና ውስጥ ደግሞ ወንድምነትና እህትነት መሆን የሚባል ሀሳብ አለ። እውነተኛ መልካም ሊደርሺፕ በሚኖርበት ወቅትም ሰዎች እንደ ወንድምና እህት መተሳሰብ ይጀምራሉ።
የውስጥ ግጭቶች እኮ ሊኖራቸው ይችላሉ ግን ደግሞ ማንም ሰው ድርጅቱንና ወንድሙን ወይም መህቱን ለሌላ ሰው ማጋለጥ አይፈልግም አሁን እናንተ ከማይተዋወቁ ሰዎች መካከል እንዴት ቤተሰብነት ይፈጠራል ትሉት ይችላልላችሁ ይሄ ደግሞ ሊፈጠር የሚችለው የጋራ ሐሳብና የጋራ አላማ ሲኖር ብቻ ነው ስለዚህ አለቆች ለልጆቻቸው ስኬት እንደሚጨነቁ አባቶች ይሆናሉ ስለዚህም እነሱም ማስተማርና ለተሻለ ስኬት መግፋትም አያቆሙም ትክክለኛ አመራር ወይም ሊደርሺፕ ደግሞ ይሄ ነው ይሄ ነገር በቀላሉ እንደማይገነባው ቃልሁ ግን ደግሞ በቀላሉም እንደማይፈርስ ላረጋግጥላችሁ ባጭር ጊዜ ውስጥም ለውጡን ለመለካትና ለመመዘን አስቸጋሪ ነው በረጅም ጊዜ ሂደት ውስጥ ግን ተአምር መፍጠር ይቻላል ሳይመን ሲኔክ ታዋቂው የሊደርሺፕ አሰልጣኝና ኢንተርፕርነር እነዚህን ወርቃማ ቃላት ነገረን እኔም እንደዚህ አቀረብኩላችሁ እስከመጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ ተመሳሳይ ቪዲዮዎችንም ለማግኘት Subscribe ያድርጉ በሌላ ቪዲዮ እስከምንገናኝ ድረስ ቻው